በሹላ ሚዲያ ማhall እኮ እንደዚህ አዋርድከኝ የዛው ወርደ ደግሞ ተቃለ መመለሻ እንደሌለው ምንጭ ድቆድቁበት እንደምንነሳራ ሳራቅ ቢቢ የምታረጋውን አንታርጋ ሆኑኑ አጀምራ ግን የምታደርጋው ቀለበቱን ማምጣት ነው ከዛ ማhall ሆኑኑ ታረጋለ ቢቢ እይ መስለኝ ኤዶም ያንቺ በቀለበቱ ብቻ ተናደሽ አይመስለኝ ጸጉሪን በመቆረጤ በጣም ማለት ስራን ተጸጉር የሚያስብልኝ አሁን ለሚመለጡ ነው ቢቢ ራካላለ ነው ወይ ብለሻል እኮ ተናደሻል አዝነሻል አስረኩኩኑ ቢቢ ይርስን ብለዝም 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 ትጭልኛል ሸፍ ቅሬጅ ሱናን ቹቻስ ብለ ይፈልግም እንዴ ማፊት ዘው ይፈልግም